ሄሎ ሄሎ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? አህመድ ነኝ። ለማታቆኝ አማርሽ ቱቢ። ዛሬ የማሳያችሁ ደግሞ በተለይ ጀርመን ለምትኖሩ የምንፈልገውን እቃ ለመግዛትና የማንፈልገውን እቃ ለመሸጥ በቀላሉ እንዴት እንችላለን፣ የተለያዩ ነገሮችን በቀላሉ ያለምንም ክፍያ መሸጥና መግዛት እንችላለን፣ በተለይ በአቅራቢያችን ብዙ መንገድ ሳንሄድ ማለት ነው። ምንድነው ያው ክላይንት ኢቤይ ክላይንት አንፋይ ይባላል እንደምታዩት ማለት ነው። ላይ ከዛ በፊት ግን ፌስቡክ ፔጅ አማርሽ ቱቢ ይባላል እንደምታዩት ማለት ነው። እዚህ ጋ ቪዲዮዎችን ምናምን አዳዲስ ቪዲዮዎችን ሳወርድ ወይም ስለቅ እዚህ ላይ ፌስቡክ ላይ ስለምታገኟቸው ላይክ ሼር እያደረጋችሁ ለሌሎች ማካፍሉ። ስለዚህ ወደ ዋናው እንትናችን እንገባለን ማለት ነው። እንደምታዩት እዚህ ጋ ማለት ነው ኢቤይ ክላይናንሳይ ይባላል። ያው ፕሌይ ስቶር ወይም ኤፕ ስቶር ታውሩታላችሁ። እንገባለን፣ ግን መጀመሪያ እንትን ያስፈልገናል ማለት ነው። ኢሜይላችን እናስገባለን። ስለዚህ አዲስ ስለምትሆኑ እናንተ ሬጂስተር እንትሉታላችሁ። ኢሜይል ፓስወርድ እዚህ ጋር ታስገባላችሁ። ከዛ በኋላ ምናልባት እንትን ይመጣላችኋል ማለት ነው፣ ብሽቴቲቡን ወይም ያው እናንተ ለመሆናችሁ ማረጋገጫ በኢሜይላችሁ ይመጣል፣ ታስገባላችሁ ማለት ነው። እኔ ግን ስላለኝ አያስፈልገኝም፣ ሎግ ኢን ብዬ እገባለሁ ማለት ነው። ስለዚህ መጀመሪያውን ለምሳሌ ምንድን ነው የምንፈልገው? የምንፈልገውን ነገር ለምሳሌ መኪና ከሆነ እዚህ ጋር የመኪና ምልክት ጋር እንገባለን ማለት ነው። ምንድን ነው የምትፈልጉት? አውቶስ፣ አውቶ ታይለ የመኪና መለዋወጫ ወይም ጎማዎች ከሆነ ጎማ። ስለዚህ መኪና የሚለው ጋር እንግባ። እንደምታዩት ማለት ነው የምንፈልገው መኪና ይመጣል ግን በትክክል የምንፈልገውን ነገር ቶሎ ለማግኘት ከፈለግን ማለት ነው እዚህ ጋር እንገባለን። እንደምታዩት እዚህ ጋር ቦታውን እንጽፋለን፣ የት እንደሆነ ቦታችን። ለምሳሌ የት ልበላችሁ፣ ሃኖቨር ከሆናችሁ ሃኖቨር ስንት ኪሎ ሜትር ከእናንተ ካላችሁበት ቦታ እስከ ስንት ኪሎ ሜትር ነው የምትፈልጉት? እስከ 10፣ እስከ 15፣ እስከ 20 ማለት ነው። ኦኬ እንለዋለን። ኦኬ የሚመጣ ማለት ነው። ከዛ ውጭ ደግሞ ዋጋውን ፕራይስ እዚህ ጋ ዋጋ ደግሞ እንገባለን ማለት ነው። ዋጋው ላይ ፕራይስ የሚለው እንገባለን። ኦኬ ከስንት በለው ከአንድ ሺህ ዩሮ እስከ 5000 ዩሮ ለምሳሌ ከሆነ ኦኬ እንለዋለን። ከዛ ውጭ ደግሞ ለምሳሌ ማርክ ምን እንደምትፈልጉት ማርክ፣ ፎርድ ከሆነ ፎርድ፣ ሜርሴዲስ ከሆነ ሜርሴዲስ፣ ፋውቪ ከሆነ ፋውቪ እዚህ ጋር እንፈልጋለን። ፋውቪ ማለት ነው ፎልክስ ዋገን ማለት ነው። እንገባለን። ኦኬ ኪሎ ሜትር ስንት እንደሄደ ኪሎ ሜትር ደግሞ ኪሎ ሜትር ሽታንድ ይላል እዚህ ጋር እንደምታዩት፣ እዚህ ጋር ኪሎ ሜትር ሽታንድ ይላል። ኪሎ ሜትር ሽታንድ ኪሎ ሜትሩ እስከ ስንት የሄደ ነው የምትፈልጉት ይላል። ስለዚህ እስከ 150 ሺህ እንበለው፣ 150 ሺህ ብቻ እንጽፍ እዚህ ጋር ወይም 125 ሺህ 150 ሺህ ኦኬ እንለዋለን። ከዛ በኋላ ይመጣል ማለት ነው የምንፈልገው መኪና። ለምሳሌ እዚህ ጋር አንዲት ፋውቪ ያለች ኦኬ ምንለውን እዚህ ጋር እንደምታዩት ማለት ነው። እንደምታዩት የፋውቪ ታዩታላችሁ፣ ፖሎ ነች እቺ ታያላችሁ የምትፈልጉት ከሆነ። ከዛ ታነባላችሁ እዚህ ጋር በደንብ አድርጋችሁ ታነባላችሁ ይጽፋሉ ማለት ነው። ቤንዚን ሚት ፍንፍጋን ይላል። አምስተኛ ማርሽ ማለት ነው። 69 ፒኤስ ሞተር 69 ነች። እናዚ ትጽፋላችሁ። አንዳንዶቹ ስልክ ያስቀምጣሉ እዚህ ጋር እንደምታዩት። አን ሩፈን ይላል፣ ናክሪሽት ይላል። ያው መጽሐፍ ከፈለገባቸው ካላችሁ ደግሞ እዚህ ጋር ሃሎ ሃሎ ብላችሁ ኢስት ዳስ አውቶ ኖህ ዳ ብላችሁ የትስት እዚህ ጋር ላይ ማለት ነው። እዚህ ጋር ሴንደን ካላችሁ ትሄዳል ማለት ነው። ከዛ ሰውዬ ይጽፍላችኋል።
በኢቤይ ክለን አንሳይገና በኢሜይላችሁ ይመጣ ማለት ነው የሚጽፈው ሰውየው የሚጽፈው ያው እንግዲህ ይሄን ይመስላል ማለት ነው አንደኛው። ሁለተኛው ደግሞ ሌላ ደግሞ ምን እንፈልጋለን? ለምሳሌ ሀውስ ንጋርት የቤት እቃዎችን ምናምን ከሆነ ደግሞ የቤት እቃዎችን እዚህ ጋር የቤት እቃዎችን ከሆነ ባደ ሲመር የሽንት ቤት እቃዎችን ማለት ነው እዚህ ጋር እንገባለን። እንደምታዩት ስለ ሽንት ቤት እንትኖች ደግሞ ቬሴ ሀልተር ይላል እዚህ ጋር እንደምታዩት። ይኸው ይህ ምሳሌ ነው፣ ለእናንተ ነው ለማሳየት ስለሆነ። ከዛ ውጭ ቤት ትልቁ ነገር ቤት ነው። ብዙዎቻችን ቤት እየተቸገርን ነው ያለ ነው፣ በተለይ ጀርመን ያለን ልጆች። ስለዚህ ቤት እዚህ ጋር እንደምታዩት ኢሞቢሊያን ይላል እዚህ ጋር ማለት ነው። ኢሞቢሊያን ኦኬ እንለዋለን። ከዛ በኋላ አውፍሳይት ኡንድ ቬጌ ይላል። ቬጌ ማለት ቮንግ ማንሻፍት ማለት ነው። አንድ ላይ ለምሳሌ ኩሼ በጋራ ሽንት ቤት በጋራ ያለበት ቤት ማለት ነው። ግን ሚት ቢቮኑ እዚህ ጋር ያው ከሆነ ደግሞ እዚህ ጋር ሚት ቢቮኑ ከሆነ ደግሞ እንደምታዩት ለብቻችን ነው ማለት ነው። ስለዚህ እዚህ ጋር እንገባለን። ኦኬ እንደምታዩት እዚህ ጋር የቤት አይነት ይመጣ ማለት ነው። ለምሳሌ እዚህ ጋር እንገባለን። ክናፕን ቬክ ሌርተ ይላል። ይሄው ሃምቦ ማን ነው ሃኖቨር ስለተሰጠው ነው። እንደምታዩት ይሄ ቤቱ ይሄን ይመስላል። ይሄው አንዴ እንጠብቀው። ኢንተርኔታችን ትንሽ ደከም አለ መሰለኝ ዛሬ፣ ለምን እንደሆነ አላውቅም። ይሄ ቤቱ ነው። ሰርታላችሁ እንደዚህ አድርጋችሁ ማለት ነው እናንተ። ለማንኛውም በቀላሉ እንደምታዩት እንዴት ቤት ማግኘት እንችላለን። እዚህ ጋር ስማቸው ይኖራል። ከዚህ ላይ ዲዘ 2019 የት ቮን ኢስት አብ ዴም ኤስትን ሴንትን ትንሽ ወደ ላይ አድርግላችሁ መሰለኝ። ኦኬ እንደዚህ ወደ ታች ማለት አብዴም ኤስን ሴንተር ከመቼ ጀምሮ እንደሚለቀቅ እንደምታዩት ያው እዚህ ጋር ተጽፏል ማለት ነው፣ እንደምታዩት እዚህ ላይ። ስለዚህ በደንብ ኢንፎርሜሽን ታነባላችሁ፣ ከዚያ በኋላ ትጽፉለታላችሁ ማለት ነው። ዋጋውን ማየታችሁ ማለት ነው። ዋጋውን እዚህ ጋር ቫርም ሜተር፣ በቫርም ሜተር ማለት አጠቃላይ የቤቱ ሁሉም ነገር ማለት ነው፣ በአጠቃላይ ማለት ነው። 750 ይላል እንደምታዩት ማለት ነው። ሽላፍ ሲመር ሁለት አለው፣ ሁለት መኝታ ቤት አለው። ስለዚህ በጣም እኔ በዚህ ነው በቃ ሁሌም ቤት ማገኘው። የሆነ ነገር መግዛት ብፈልግ በዚህ ነው፣ መኪናም በዚህ ነው የምሸጠው የምገዛው በዚህ ነው። ያው ስላችሁ መኪና ሻጭና እንትን አይደለሁም እኔ ለራሴ ማለት ነው። እና ይሄን ይመስላል ማለት ነው። ስራ ለምሳሌ ሚኒ ጆብ ከፈለጋችሁ ሚኒ ጆብ እዚህ ጋር ደግሞ አለ። እዚህ ጋር እንደምታየው ሶስት እቺ የተሰመረች ሶስት መስመር ያለችባት እንገባለን እዚህ ላይ። ስለዚህ ኢሞመንት ጆብ ሲላል እዚህ ጋር ታች እንደምታዩት ጆብ ሲላል እዚህ ጋር ጆብ ሲላል እንገባለን። በቃ አውስ ቢልዲንግ ከሆነ አውስ ቢልዲንግ፣ ፕራክቲካ ፕራክቲኩም ከሆነ ፕራክቲኩም፣ ሚኒ ጆብ ከሆነ ሚኒ ጆብ። ለምሳሌ እዚህ ጋር እንገባለን ሚኒ ጆብ። እንደምታዩት እዚህ ጋር ሁሉም የስራ አይነት አለ ማለት ነው። ምናልባት ብዙ ላታውቁት ትኖራላችሁ፣ ያው ለማያውቁት ነው፣ የሚያውቁት ያውቁታል። ስለዚህ ይሄን ይመስላል ማለት ነው። ከዛ ውጭ ደግሞ እኛ መሸጥ ብንፈልግ የሆነ የምንፈልገውን ወይ መኪናም ይሁን ወይም የቤት እቃ ፍሪጅም ይሁን ቴሌቪዥን ይሁንም የፈለግነውን ነገር ማለት ነው። ስለዚህ የት እንገባለን? እንደምታዩት እዚች ጋ ታች ፕሉስ ሚላለ፣ እዚህ ጋ ፕሉስ ሚላለ፣ ፕሉስ ጋር እንገባለን። እሽ ቢታ ይላል እዚህ ጋ ራሱ አውቶማቲክ መጥቷል እንደምታዩት እዚህ ጋ። ስለዚህ ለምሳሌ ቲቪ እንበለው ጊቭ ሂየ ዳይንን ቲትል አይን ቴክስት ይላል። ለምሳሌ 52 52 ወይም 55 ዞል ኢንች ማለት ነው። ዞል ማለት ቴፋው ሱ ፈርካውፈን ምን እንጽፋለን ማለት ነው። እዚህ ጋር ደግሞ ፈርሳንድ ይላል። እናንተ መላክ የምትችሉ ከሆነ ያው ለገዢው ማለት ነው ፈርሳንድ የሚውል ይችላል። ኖ አፕሆሉን ይላል። አፕሆሉን እናደርገዋለን ማለት ነው። ራሱ ሰውየው መጥቶ እንዲወስድ ማለት ነው። ከዛ በኋላ ፕራይስ ዋጋው ስንት ነው? ለምሳሌም ብለው 150 ብለው 150 ዩሮ ማለት ነው። እዚህ ጋር ደግሞ ፌስት ፕራይስ የሚል አለ። ፈሃንድ ሉንግስ ባዝስ የሚል አለ። ፈሃንድ ማለት ስለ ዋጋው መነጋገር እንችላለን ማለት ነው። ፌስት ፕራይስ ማለት
ዋጋው አይቀንስም ለማለት ነው። ሱፐር ሸንከን ደግሞ ያው ለስጦታ ማለት ነው። ስለዚህ ፌስት ፕራይስ እንላለን ማለት ነው። እዚህ በኋላ ደግሞ እዚህ ጋር ቴክስት እንጽፋለን ሰዎች የሚያነቡት ማለት ነው። ሄር ሚት ለምሳሌ ሄር ሚት ፈር ካውፍ እሽ ማይን ስንት ኢንች ነበር? 55 ሶል ቴፋው ሳምሰንግ ማለት ነው። ሳምሰንግ ቴፋው ለምሳሌ እዚህ ጋ ቴፋው የሚለው ዞል ሳምሰንግ ቴፋው እዚህ ጋ ይመጣ ማለት ቴፋው ይሄን ይመስላል ማለት ነው። ኦኬ ከዛ በኋላ እንደምታዩት እዚህ ጋር ታች ማለት ነው ስልካችሁ እንዳይታይ ማድረግ ትችላላችሁ። ያላችሁበት ቦታ እንዳይታይ ማድረግ ትችላላችሁ። ኤክስቴንሽኑ ተሰርዟል። ኦኬ ካልነው በኋላ አሁን ኦኬ ካልነው በኋላ ማለት ነው ይመጣል። ግን እኔ ፎቶ ስላላረኩኝ ለፎቶ ለምሳሌ ብንፈልግ እዚህ ጋር ፎቶዋችን መርጠን እናስገባለን ማለት ነው። የምንፈልገውን ፎቶ ግን መጀመሪያ ፎቶ ማዘጋጀት አለብን ማለት ነው። ስልካችን ላይ የተለያዩ ፎቶዎችን አስገብተን ኦኬ እንላቸዋለን ማለት ነው። ስለዚህ ኦኬ ካልነው በቃ እንትናልን ማለት ነው፣ ሄደ ማለት ነው። ኦኬ ይህን ይመስላል። መኪና ለመሸጥ ከፈለጋችሁ ለመግዛት ከፈለጋችሁም ያው እንዳሳያችሁ ነው። ሌላ ነገር ለምሳሌ የምንፈልገው ነገር ካለ ኩል ሽራንክ አሁን ለምሳሌ ቲቪ ማለት ነው። ኩል ሽራንክ እንደምታዩት ኩል ሽራንክ እዚህ ዋጋውን መስጠት ትችላላችሁ ከፈለጋችሁ ማለት ፕራይስ እስከ 80 ዩሮ መግዛት ትፈልጉ 80 ዩሮ መጻፍ እንችላለን። ከዛ በኋላ ይመጣል ማለት ነው ይወላችሁ። ታዩታላችሁ እንደዚህ የፍሪጁን እንትን አያችሁታ። ስለ ፍሪጁ እዚህ ጋር በደንብ ያሳያችኋል ማለት ነው። ኦኬ እዚህ የተጎዳም ካለ ያሳያችኋል። ከዛ ውጭ ደግሞ ሰውየው ስለ ቲቪው እዚህ ጋር ኢንፎርሜሽን ይጽፋል ማለት ነው። በደንብ እዚህ ታነባላችሁ ማለት ነው። እና የተለያየ ቃል ሌላም ሶፋ ከፈለጋችሁ ሶፋ የቢሮ እቃ ከሆነ የቢሮ እቃ ማለት ነው። መኝታ ስለ መኝታ ቤት የመኝታ ቤት እቃዎች መግዛት ከፈላችሁ ሽላፍ ሲመሬላ እዚህ ጋር ትገባላችሁ። ለምሳሌ እዚህ ጋር ቤት ለምሳሌ አልጋ ማለት ነው። እንደምታዩት ይኸውላችሁ ይህን ይመስላል። ብዙ ፎቶ ሌላ ፎቶ የለውም፣ ይሄ አንድ ፎቶ ነው ያለው። እና ያው ጓደኞቼ ይሄን ይመስላል ስለ ኢቤይ ክላን አንሳይገ ማለት ነው። ፕላይ ስቶር ነው የምታገኙት። ፕላይ ስቶር ገብተን ዳውንሎድ እናደርገዋለን ወይም ኤፕ ስቶር ነው። ያው አይፎን ስለሆነ ኤፕ ስቶር ኢቤይ ክላይን አንሳይገ ለምታዩት እኔ ዳውንሎድ ስላረኩት እዚህ ጋር ኦፍነን ነው የሚለው እዚህ ጋር ይመጣል ማለት ነው። አያችሁታ እዚህ ጋር ዳውንሎድ ይላል። ዳውንሎድ ታደርጉታላችሁ። ያ ይሄን ይመስላል የዛሬው እንትናችን ትምህርታችን። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።